Ethiopia ለዘላለም ትኑር! ኢትዮጵያ! አንጂስ ማዳገር! አንጂስ! አንጃገር! ኢትዮጵያ! ዓለም ካሉ አስብ ብዙ ተናይስተለኛ ዲሶት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ሁሉ ሰላም ነው እንግዲህ ዛሬ አዲስ አበባ ኢትስ ማይ ዳም ግድብ ወይኔ ነው በሚል ከተማዋ በጣም ቀውጥ ሆናለች እና የተለያዩ ቪዲዮዎች ተለቀዋል እንደምትመለከቱትና በሚገርማችሁ ሁኔታ እንግዲህ ህብረተሰቡ ዝናብ ሳያግደው ብርዱ ሳያግደውስ ክረምቱ ሳያግደው ወጥቶ በዚህ መልኩ እንግዲህ ለሀገሩ ያለው ፍቅር ያሳይቷል። በጣም ደስ የሚል ስሜት ነበር ዛሬ አዲስ አበባ። በጣም እንደዚሁም በተለያዩ አካባቢዎች አንዳንድ ሰልፎች ተደርጓል። ለምሳሌ በአዋሳ ግድቡን አስመልክቶ በጣም አሪፍ ነበር። እንግዲህ የሚከተሉት ቪዲዮዎችም የተሰበሰቡት ከአዲስ አበባ ነው ከተለያዩ ሶሻል ሚዲያዎች ላይ እንድትመለከቷቸውን ጋብዛችኋለን። ሌላው ደግሞ በሚገርም ሁኔታ ደግሞ ትግራይ ላይ የጦርነት ሰልፍ የሚመስል ዛሬ ተካሂዷል። በጣም ብዙ ምስሎች ሲዘዋወሩ ነበር። ቆየት ብለን ተመልሰን የግድቡን ቪዲዮ ከጋበዝናችሁ በኋላ ስለዛ ደግሞ አንዳንድ ነገር ትግራይ ላይ ስለተካሄደው አንዳንድ ነገር እንላችኋለን። አሁን ግን ደስታ ጊዜ ነው። ቪዲዮውን እንሆ። የኔ ነው የናንተ ነው የሁላችንም ነው እግዚአብሔር ለዚች ቀን ስላደረሰን ያመሰገነን ቀሪ ግድብ ደግሞ የሁላችንም ድምጽ ያስፈልጋልና ሁላችንም በእያለንበት ድምጽ እንስጥ አመሰግናለሁ
ወታደራዊ ትዕይንት በትግራይ ክልል እንደተካሄደ እንግዲህ ቢቢሲ አማርኛ ይዘውቷል። በትግራይ ክልል መቀለ ከተማ በርካታ የክልሉ የልዩ ኃይል አባላትና ታጣቂ ሚሊሻዎች በዛሬው ዕለት ወታደራዊ ሰልፍ በማካሄድ ትዕይንት አድርገዋል። በሰልፉ ላይ የተሳተፉት የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎችን ታጥቀው መታየታቸውን የቢቢሲ ዘጋቢ ከመቀሌ ገልጿል። ዛሬ ረፋዱ ላይ በክልሉ ዋና ከተማ በመቀሌ ጎዳናዎች ላይ በሰልፉ ሲጓዝ የታዩት ወታደራዊ የደንብ ልብስ የለበሱት የልዩ ኃይሉ አባላትና ሚሊሻዎች በከተማው ወደሚገኘው ስታዲየም በመጓዝ ተሰብስበው ታይተዋል። በመቀሌ ከተደረገው ከዚህ ወታደራዊ የሰልፍ ትዕይንት ባሻገር በሌሎች የትግራይ ክልል ከተሞች ጨምሮ እንደዚህ አይነት ሰልፎች እንደተካሄዱ ተዘግቧል። ቢሆንም ይሄ ዛሬ የተካሄደው ወታደራዊ ሰልፍ አላማው ምን እንደሆነ የትግራይ ክልል መንግስት ምንም የገለጸው ነገር የለም። ነገር ግን የትግራይ ክልል የጸጥታ ቢሮ ፌስቡክ ገጹ ላይ ለሰላም ሲባል ለሚከፈል ዋጋ ሁሉም ዝግጁ ነን የሚል መልእክት አሰፍሯል። አዲስ አበባ ደግሞ በተቃራኒው ግድቡን አስመልክቶ ሰላማዊ ሰልፍ ህዝቡን በፈንጠዝያ እስካሁን ድረስ ይሄን ቪዲዮ እስከምናዘጋጅ ድረስ ቀጥሏል። ፌሽታው ደስታው ማለት ነው። እንግዲህ በትግራይ የተካሄደው ሰልፍ የአንድ ህዝብ የሰላም ዋስትና ውስጥ ያቋሙ እንጂ ማንንም የውጭ ኃይል ድጋፍና ጥበቃ ሆኖ አይቆይም ሲል የክልሉ የጸጥታ ቢሮ ፌስቡክ ገጹ ላይ ያስቀምጧል። የዚህ ወታደራዊ ትዕይንት አላማ ባይገለጽም የትግራይ ክልል መንግስት ከፌደራል መንግስት በኩል ይደርስብኛል የሚለውን ጫና ለመመከት እየሰራ መሆኑን በተደጋጋሚ ሲገልጽ ቆይቷል። ኢህአዴግ እንግዲህ ከተበተነ በኋላ እንደምታውቁት የትግራይ ክልል ገዢ ፓርቲ ህወሓት ከአዲሱ የብልጽግና ፓርቲ ራሱን ካገለለ በኋላ በፌደራል መንግስትና በትግራይ ክልል መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መጥቷል። እንግዲህ እንደሚነገረው ነሐሴ መጨረሻ ላይ ምርጫ እናደርጋለን እያለ ነው የትግራይ ክልል። ይህም ሁኔታ በሁለቱ ወገኖች መካከል የኃይል ግጭት ሊከሰት ይችላል የሚል ስጋት ከአንዳንድ ወገኖች በኩል ሲነሳ ቆይቷል። ባለፈው ሳምንት ከተቃዋሚ የፖለቲካ ፓርቲዎች ተወካይ ጋር በተደረገው ውይይት ላይ የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ፍጥጫ ውስጥ የመግባት ፍላጎት እንደሌለው ጠቅላይ ሚኒስትር አብይ ተናግረው ነበር። በዚህም ማን ነው ማንን የሚወጋው? ለምንድን ነው የፌዴራል መንግስት ትግራይን የሚወጋው? ይህ እብደት ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። እንግዲህ ነገር ግን የትግራይ ክልል መንግስት ይህ የጠቅላይ ሚኒስትሩ አስተያየት እውነታውን አያንጸባርቅም ሲሉ አጣጥለው ነበረ። የትግራይ ክልል እንግዲህ የፌዴራል መንግስቱን ስልጣን ላይ ያለውን አህዳዊ አምባገነን ቡድን የትግራይ ህዝብና መንግስት ምርጫ አካሄዳሉ በማለቱ ብቻ ተዘጋጅቻለሁ፣ እናቶች ያለቅሳሉ፣ የወጣቶች ደም ይፈሳል፣ መሰረተ ልማት ይወድማል ሲል በአደባባይ ፎክሯል ሲል የፌዴራል መንግስቱን ከሷል። ያው ዛሬ እንግዲህ ሁላችንንም ያስገረመ የጦር አይነት እንትን ያለው ተካሂዷል። አዲስ አበባ ደግሞ በተቃራኒ ሌላ ነገር ሆኗል። ለማንኛውም ለሀገራችን ሰላም እየተመኘን ለግድባችን እያዋጣን ግድቡን እንደጀመር ነው አብረን እንጨርሰው፣ ሌላው ትርፍ ነው። ተስፋዬም ምኞቴም ኢትዮጵያ ውስጥ ዳግም ምንም አይነት ጦርነት እንዳይካሄድ ነው። እንግዲህ ፈጣሪ ኢትዮጵያን ይጠብቅ። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። ግድቡ የኔ ነው፣ ግድቡ የእናንተ ነው። ኢትስ ማይ ዳም። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።